እሺ እንደምናላችሁ ተማሪዎች በዛሬው ክላሳችን ስለ ስታንዳርዳይዜሽን ን ትራዲሽናል ሜርመንት ወይም ደግሞ ስለ መስፈርትና ባህላዊ ልኬት ስለሚሉ ነገሮች የምናይበት ክፍል ይሆናል ስለዚህ ስለ ስታንዳርዳይዜሽን ትራዲሽናል ሜርመንት ከማየታችን በፊት በመጀመሪያ ደረጃ ትራዲሽናል ሜርመንትስ ወይም ደግሞ ባህላዊ ልኬት ስለምንላቸው አንዳንድ ነገሮች ምክንያቱም የተለያየ ነገር በምንለካበት ጊዜ የልኬት ራሱ አመጣጡ ምንድነው ከጥንት ጀምሮ የተለያዩ ሰዎች በተለያየ ጊዜ የተለያየ ነገር ለመለካት ይጠቀሙበት ነበር እኛም አገር አብዛኛውን ክፍል ላይ ካያችሁ በተለይ ወደ ገጠራማው አካባቢ ብትሄዱ በከፍተኛ ሁኔታ የባህላዊ ልኬትን ወይም ደግሞ ትራዲሽናል ሜርመንትን ይጠቀማሉ ለምሳሌ የመጀመሪያውን ብናይ ትራዲሽናል ሜርመንት ኦፍ ሌንግስ ወይም ደግሞ ባህላዊ የርቀት መለኪያ አሁን አብዛኛውን ሰው በባህላዊ መንገድ እርቀትን ለመለካት የተለያየ መንገድ ይጠቀማል ማለት ነው አሁን የመጀመሪያው ስፓን ወይም ደግሞ ስንዝር የምንለው ነው ስለዚህ የእጃችንን ሁለት አውራ ጣትና ጣታችንን በመጠቀም እንደዚህ አድርገን በመወጠር ከአንድ ቦታ እስከ አንድ ቦታ ያለውን እርቀት ለመለካት የምንጠቀምበት ስፓን ወይም ስንዝር እንለዋለን ሌላኛው ደግሞ ኩቢት ወይም ደግሞ ክንድ የምንለው ነው ስለዚህ በክንዳችንም የምንለካው የሆነ ነገር ይኖረዋል ማለት ነው ስለዚህ በክንድም ይለካል ማለት ነው ነገር ወይም የአንድን ነገር እርቀቱን ሌንግዙ ወይም ደግሞ ቁመቱን ወርዱን የተለያዩ ነገሮችን ለማወቅ ክንድ በመጠቀም ልንለካው እንችላለን ሌላኛው ስትራይድ ወይም ደግሞ እርምጃ የምንለው ነገር ሲኖር በእርምጃችንም ደግሞ አንድን ከአንድ ቦታ እስከ አንድ ቦታ ምን ያክል ሊርቅ እንደሚችል ልንለካ እንችላለን ሌላኛው መለኪያ ደግሞ ፉት ወይም ደግሞ በእግራችን መዳፍ የምንለካቸው ነገሮች ይሆናሉ ማለት ነው ስለዚህ በእግራችን መዳፍን በመጠቀም ከአንድ ቦታ እስከ ሌላኛው ቦታ ምን ያክል ነገር ሊርቅ እንደሚችል መለየት ወይም ደግሞ መለካት እንችላለን ማለት ነው እነዚህ ባህላዊ የመለኪያ መሳሪያዎች ናቸው እነዚህም ለምንድን የምጠቀምባቸው ለእርቀት ለመለካት ወይም ደግሞ የአንድ ነገር ቁመቱን የአንድ ነገር ወርዱን ለመለካት የምንጠቀምባቸው ነገሮች ናቸው ሌላኛው ደግሞ ትራዲሽናል ሜርመንት ሶፍ ማስ ወይም ደግሞ ባህላዊ የመጠነ ቁስ መለኪያ ወይም የክብደት መለኪያ ወይም የመጠን መለኪያ ልንለው እንችላል አብዛኛውን ጊዜ ወደ ገጠራማው ክፍል ሄዱ ለምሳሌ እህል ወይም ደግሞ የተለያዩ የሰብል አይነቶችን ከገበያ ለመግዛት ወይም ለመገበያየት የተለያየ ቃል ሊጠቀሙ ይችላሉ አንደኛው እዚጋ እንደምታዩት ጣሳ ብለን የምንጠረው በገጠሩ ክፍል ጣሳ እየተባለ ይጠራል ስለዚህ እህሉ እየተሰፈረ በዚህ የሞላ አንድ ሲሆን አንድ ጣሳ ሁለት ሲሆን ሁለት ወይም ደግሞ የሚገዙትን እህል ለሌላ ለሚሸጡለት ሰው በዚህ ነገር እየለኩ ለዚህም ደግሞ ተመን እያወጡ ለምሳሌ አንድ ጣሳ ይሄን ያክል ብር ሀያ ብር ሳላሳ ብር እያሉ መገበየት ይችላሉ ማለት ነው ስለዚህ ያን የእህሉን መጠን የሚለኩት እነሱ በዚህ በባህላዊ መለኪያ መሳሪያ ነው ማለት ነው በዚህ ጣሳ ከዚህም ከፍ ሲሉ ደግሞ የተለያዩ መሳሪያዎቹ ሊጠቀሙ ይችላሉ ሌላኛው ደግሞ ትራዲሽናል ሜርመንት ኦፍ ታይም ወይም ደግሞ ባህላዊ የጊዜ መለኪያ የምንለው ሲሆን ባህላዊ የጊዜ መለኪያ የምንላቸው ደግሞ ማህበረሰቡ በባህላዊ መንገድ የጊዜ ልኬት ለማወቅ የሚጠቀምበት መንገድ ማለት ነው ለምሳሌ በገጠራማው ክፍል አሁንም ብትሄዱ ዶሮ ሲጮህ የተለያየ የጊዜ መጠንን መናገር ይችላል ብለው ስለሚያምኑ በዛ መለካት ይችላሉ ማለት ነው ስለዚህ የመጀመሪያ የዶሮ ጩኸት ሚድናይት ወይም ደግሞ እኩለለሊት ነው ብለው ያውቁታል ማለት ነው ስለዚህ መጀመሪያ ላይ ዶሮ ሲጮህ እኩለለሊት ሆነ ማለት ነው ስለዚህ ሁለተኛ ሲጮህ ደግሞ ንጋት ላይ ሆነ ወይም ደግሞ ዳውን ያልን የምንጠራው በእንግሊዝኛ ማለት ስለዚህ አሁን ንጋት ሆነ ይላሉ ማለት ነው ዶሮ በሚጮበት ጊዜ ከዚህ ጋር በተያያዘ እነሱ የጊዜውን መጠን ወይም የጊዜውን ልኬት ለማወቅ ይጠቀሙበታል ማለት ነው ከዚህም በፊት ደግሞ የሚታወቅ አንድ አባባል አለ ለምሳሌ አውራ ዶሮ እኔ ባል ኖሮ ሌሊቱ አይነጋም ይላል ይሄ ነገር እውነት ይመስላቸዋል አውራ ዶሮ ባልጮ ኖሮ ሌሊቱ ላይ ነጋ ይችላል ብላችሁ ታስፋላችሁ ይሄ ያው አባባል ነው አውራዶሮ ጮህም አልጮህም ሌሊት መንጋቱ አይቀርም ግን አውራዶሮም ደግሞ ጊዜውን ወይም ሰዓቱን ጠብቆ ስለሚጮህ ያው በአብዛኛው የገጠራማ ክፍል አካባቢ ያው የጊዜውን መጠን ለመለየት ወይም ለማወቅ ይጠቀሙበታል ሌላኛው ደግሞ በጥላ ሲሆን ያ ማለትም የፀሐይ ሰውነታችን ላይ በሚያርፍበት ጊዜ ሊፈጥር የሚችለውን ነገር በማየት ያ ማለት የጥላችንን ርዝመቱን በመለካት ለምሳሌ ጥላው ወደ እግራችን እየተሰበሰበ በመጣ ቁጥር እኩለ ቀን እየተዳረሰ ይመጣል ወይም ደግሞ ቀትር ብለን የምንጠራው የጊዜ ክፍል እየተዳረሰ ይመጣል ማለት ነው ጥላችን ደግሞ ከኛ በጣም የራቀ የሚሄድ ከሆነ ጧት አካባቢ ከሆነ ሰዓቱ ገና ሁለት ሰዓት ሶስት ሰዓት ላይ ሊሆን ይችላል ከሰዓት ከሆነ ደግሞ ወደ አስር ሰዓት አስራአንድ ሰዓት አካባቢ ይሆናል ማለት ነው ስለዚህ እነዚህን ቴክኒኮች ወይም ደግሞ እነዚህን አይነት ዘዴዎች በመጠቀም በገጠራመሙ ክፍል በባህላዊ መንገድ ጊዜን ይለካሉ ማለት ነው ስለዚህ እነዚህ እስካሁን ያየናቸው ነገሮች ሶስቱ ነገሮች በባህላዊ መንገድ ልኬትን የምናገኝባቸው ወይም ደግሞ በባህላዊ መንገድ የተለያዩ ነገሮችን የምንለካባቸው መንገዶች ናቸው ማለት ነው እሺ ተማሪዎች አሁን ደግሞ በባህላዊ መንገድ እርቀትን ለመለካት ከምንጠቀምባቸው አንዱን ቴክኒክ ወይም አንዱን መንገድ ማየት እንችላለን ለምሳሌ ስለ ብይ ጨዋታ ታውቃላችሁ ብይ ተጫወታችሁ ታውቃላችሁ ከዚህ በፊት እሺ ስለዚህ ብይ ተጫዋታችሁ የምታውቁ ከሆነ ብይ ስንጫወት ልክ እንደሚታወቀው እዚህም ጋር እንደምታዩት ብይ የሚጫወቱ ልጆች በዚህ መልኩ መስመር ሰርተው ተደርድረው ይቆማሉ ከዚያ በኋላ እዚጋ እንደምታዩት ጠቆር ያለው ፓርት የሚያሳየን ወይም ክፍል የሚያሳየን ስለ ጉሬው ይሆናል ስለዚ አሁን ሁላችንም ወይም ደግሞ እነዚህ የሚጫወቱ ሰዎች ወደዚህ ጉሬ ብዩን ይወረውራሉ ማለት ነው ስለዚህ ብዩን ወደዚህ ከወረወሩ በኋላ ብዩን መጀመሪያ መጫወት የሚችለው ለጉሬው የቀረበ ተጫዋች ወይም ደግሞ የቀረበ ሰው ይሆናል ማለት ነው አሁን እናያቸው እንደት እንደሚጫወቱ ሶስቱም እንደዚህ ወረወሩ ግን ከወረወሩ በኋላ ለግሮ የቀረበ አሁን የትኛው ነው ብይ ነው ባለቢጫው ብይ ነው ወይስ ደግሞ ብይ ነው ለግሮ የቀረበው ስለዚህ እንዴት ነው ልናቀም የምንችለው ይሄ መቅረቡን አሁን እዚህ ጋር ልትገምቱ ትችላላችሁ ነገር ግን በግምት የሚሆን ነገር ስለሌለ ወይም ደግሞ እፍርታም ሊያስብላችሁም ስለሚችል የተቻለ የሚሆነው ነገር ምንድን ነው ይህንን ከጉሬው እስከ ብዩ ድረስ ምን ያክል ሊረቅ እንደሚችል ለይቶ ማወቅ ወይም መለየት ነው ማለት ነው ስለዚህ ይህንን ለማድረግ ምን እናደርግ ስለዚህ ይህንን ለማድረግ ምንድነው የምናደርገው ማለት ነው እንለካን በምንድነው ልንለካው የምንችለው ከጉሬው እስከ እስከብ ያለውን ከዚህ በፊት አይታችሁ ወይም ደግሞ በፊት የምታውቅ ከሆነ ይታችሁ የምትለኩት ማለት ነው። ስለዚህ ወይም በስንዝራችሁ በእግራችሁ ልትለኩን ወይበእግራችሁ አሁን ለምሳሌ በስንዝር እንለ ሁን የመጀመሪያወደ አረንጓዴ ብ ለ ብንለካ አንድ ሁለት ሶስት ስለዚህ ከጉሬው እስከ አረንጓዴ ብያ ያለው ሶስት ስንዝርስለዚ ስንዝር ወይም ስ ይሆናል ማለት ነው ወደ ቢጫው ደግሞ እንለካ አንድ ሁለት ሶስት አራት አምስት እዚጋ ጋር ደግሞ አምስት ስንዝር ሆነ ማለት ነው ስለዚህ ፋይ ስፓን ኦር ደግሞ አምስት ስንዝር ብለን እንጽፋለን ከዚ ወደ ሰማያዊ ብይ ስንለካ ደግሞ አንድ ሁለት ሶስት አራት ስለዚህ ሰማያዊ ደግሞ አራት ስንዝር ወይም ደግሞ ፎር ስፓን ይርቃል ማለት ነው ከጉሬው ስለዚህ ማንኛው ቀድሞ ይጀምራል ቀድሞ የሚጀምረው ወደ ጉሮ የቀረበው ይሆናል ያ ማለት ደግሞ ወደ ግሩ የቀረበው ባለ አረንጓዴ ብይ ስለሆነ አረንጓዴ ብይ መጀመሪያ ከዛ ቀጥሎ ደግሞ ባለ አራት ስንዝር የራቀው ባለ ሰማያዊ ብይ ሁለተኛ መጨረሻ ላይ የሚጫወተው ማለት ነው ባለ አምስተኛው ስንዝር ስለዚህ ባህላዊ መለኪያዎችን ብዙ ጊዜ ልንጠቀማቸው እንችላለን ነገር ግን እዚህ ጋር አንድ ጥያቄ እናንሳ ለምሳሌ የእናንተና የጓደኞቻችሁ እጅ ተመሳሳይ የሆነ ስንዝር ወይም ደግሞ ተመሳሳይ የሆነ ክንድ ሊኖራችሁ ይችላል ለምሳሌ በጣም ከመካከላችሁ ውስጥ ረጅም ልጅ ካለ ረጅም ክንድ ይኖረዋል ያማለት ረጅም ስንዝርም ሊሰነዝር ይችላል ሌላኛው ደግሞ ከመካከላችሁ አጭር ልጅ ካለ ደግሞ የእሱ እጅ ደግሞ እንደዚሁ አጭር ሊሆን ይችላል ማለት ነው ስለዚህ ያ አጭር ስለሚሆን ሁለታችሁ የምትለኩት ልጆች ያ ረጅሙና አጭሩ ልጅ የሚለኩት ልኬት ተመሳሳይ አይሆንም ማለት ነው ስለዚህ ተመሳሳይ ስለማይሆን ብዙውን ጊዜ ባህላዊ የመለኪያ መንገዶች ምን አይኖራቸውም ማለት ነው ተአማኒነት አይኖራቸውም ወይም ደግሞ ለሁሉም ሰው እኩል የሆነ መረጃ ወይም ደግሞ እኩል የሆነ ልኬት አይሰጡንም ማለት ነው ስለዚህ ባህላዊ መንገድ በባህላዊ መንገድ የምንጠቀምባቸው የመለኪያ መስፈርቶች የራሳቸው የሆነ ችግር አለባቸው ብለን ልንወስዳቸው እንችላለን ወይም ደግሞ ተአማኒነት አይኖራቸውም ብለን ማንሳት እንችላለን ማለት ነው ስለዚህ እነሱ ተአማኒነት ከሌላቸው ተአማኒነት ያላቸው የመለኪያ መንገዶች የትኞቹ ናቸው የሚለውን እኔ? እነሱን ስናይ ስታንዳርዳይዜሽን ወይም ደግሞ መስፈርትስ ብለን ለምናወራቸው ነገሮች እናያለን ማለት ነው ስለዚህ ስታንዳርዳይዜሽንን ለምሳሌ በእንግሊዝኛው ስታንዳርድ ዩኒትስ ዩ ር ፊዚካል ኳንቲቲስ ሳይንቲፊካሊ ይለናል ያ ማለት ነው ሳይንሳዊ በሆነ መንገድ ነገሮችን የምንለካበት ሁኔታ ስታንዳርዳይዜሽን ወይም ደግሞ መስፈርት የወጣለት መንገድ ነው ብለን ልንወስደው እንችላለን ማለት ነው ስለዚህ መስፈርት በሳይንሳዊ መንገድ ከተሰራ ወይም በሳይንሳዊ መንገድ ከተለካ አንድ ነገር በሁሉም ቦታ ላይ ተመሳሳይ የሆነ መጠን ይኖረዋል ማለት ነው ስለዚህ እነዚህ ነገሮች እናያለን ይህንን ነገር ስናይ ደግሞ ሲስተምስ ኦፍ ኢንተርናሽናል ዩኒትስ ወይም ደግሞ ኤስአይ ዩኒትስ እያልን የምንጠራቸው ስታንዳርዶች አሉ እነሱ ምንድናቸው ሪሊያብል ዩኒትስ ኦፍ ሜርመንት ብለን እንወስዳቸው እንችላለን ያ ማለት በአለም አቀፍ ደረጃ ተቀባይነት ያላቸው የመለኪያ መንገዶች ናቸው የሚሆኑት ስለዚህ እነዚህ ተአማኒነት ካላቸው ለምሳሌ አሁን እርቀትን ለመለካት ሜትር ልንጠቀም እንችላለን ስለዚህ የእናንተ ቁመት እዚህ ሆናችሁም ብትለኩ ለምሳሌ ሜትር ከሃምሳ ከሆናችሁ ሌላም ቦታ ሌላም አገርጋ ብትሄዱ ብትለኩ ልኬታችሁ አይቀየርም ያው ሜትር ከ ነው የምትሆኑት ያ ማለት ሜትር ብለን የምንጠራው የመለኪያ መስፈርት ተመሳሳይ ነው ማለት ነው በየትኛውም አለም ላይ ሌላኛው ደግሞ በሚዛን ብታዩ ለምሳሌ ባላንስ ወይም ደግሞ ሚዛን እያል የምንጠራው እዚ ጋር ክብደታችሁን ስትመዘኑ በተለምዶ ክብደት እንለዋለን ግን መጠነቁስ ነው የምትለኩት መጠነቁሳችሁን ስትለኩ ለምሳሌ ሰባ ኪሎ ከሆናችሁ የትም ቦታ ላይ ብትለኩት ሰባ ኪሎ ነው የምትሆኑት ማለት ነው የትኛውም ማረም ላይ ብትለኩ ሌላኛው ደግሞ ስለ ጊዜ ብታዩት እኛ ጋር ያለው ለምሳሌ ሰላሳ ደቂቃ የሚባለው እርዝማኔ እና ሌላም ሀገር ጋር ያለው ሰላሳ ደቂቃ የሚባለው እርዝማኔ ተመሳሳይ ይሆናል ማለት ነው ስለዚህ እነዚህን ስታንዳርዳይዜሽን ደግሞ ስታንዳርድ መለኪያዎች ብለን የምናያቸው ናቸው ማለት ነው ስለዚህ የዛሬው ክፍላችን በዚህ የሚያበቃ ይሆናል ማለት ነው በቀጣይ ክፍሎች ደግሞ የተለያዩ ነገሮችን የምናይ ይሆናል ለዛሬው እዚጋ ይበቃናል ስለዚህ ሁሉ ጊዜም እንደማንረሳው የትኛውንም አይነት ሙያ ውስጥ ለመሰማራት አካባቢን በደንብ መመልከት ትልቁ ነገር ነውና አካባቢያችሁን በደንብ በማየት ከዛሬው ክፍላችን ጋር የሚሄድ ያ ከልኬት ጋር የሚሄዱ ነገሮችን በባህላዊና በዘመናዊ መልኩ ልንለካቸው የምንችል እዚህ ያልገለጽናቸው ነገሮች ካሉ በደንብ ቸው ና ከቤተሰቦቻችሁ ጋር በመወያየት ያላችሁን የፊዚክስ እውቀት በደንብ እንድታዳብሩ ከወደዚሁ አሳስባለሁ በሌላ ክፍል እስከምንገኝ ድረስ ደና ሁኑ